ரசோசி செட்டாலஸ்து ከዛ በጣም ጤና ይስጥልኝ የዞላ ቲዩብ ተከታታዮች ዛሬ ይዤላችሁ የመጣሁት መረጃ እከደከን ማንችሎት በብልጠት ሆነ በጉልበት ኮንድ በላይ አበጀ ተሞሽሯል እንግዲህ ከርች ጋር ከዚህ ቀደም በጣም ብዙ ሽማግሌዎችን ልኮ አንደኛ በሽማግሌዎች በጣም ብዙ ከ50 በላይ ሽማግሌዎች ተለቆ እንግዲህ መነጋገሪያ ሆኖ ነበር አሁን ደግሞ ተሞሽሮ በቁርባን ደስ በሚል ሁኔታ ባሪፍ ሁኔታ ተሞሽሯል እንግዲህ ፈጣሪ ይባርካቸው ብለናል በእውነት እከደከን ያው ሁላችንም እናቀው መቼም አብዛኞቻችን በቤቶች ድራማ ላይ በሚገርም ሁኔታ ተከታታይ እንደ ኮሜዲያን ድራማ ነው በዛ ላይ ለረጅም ጊዜ ለረጅም አመት 10 ምናምን አመት ያህል ድረስ እንግዲህ ሲተላለፍ ነበር በዛ ሲሰራ አብሮ የቆየ ነው በተለያዩ እንግዲህ በበጎ ስራዎችም እመናቀው ነው በዚሁ ማጋጣሚ እንግዲህ ከባለቤቱ ከርች ጋር የተገናኘበት ማጋጣሚ በጣም የሚገርም አጋጣሚ ነው እንግዲህ ለእርዳታ ወደ ቤተ ክርስቲያን 100 ሺህ ብር ነው ያገናኛቸው ሄሎ ብላ እንግዲህ ሄሎ እኔ 100 ሺህ ብር አስገባለሁ ስትል ፍሬንድ እንግዲህ በዛው ቅልጥ ብዬ ቀረው ነው የሚለው እንግዲህ የዋናው መጀመሪያ ፈሬ ቀደደላቸው ለበጎ ስራ እሱም እንግዲህ የበጎ ስራ አርበኛ ሆኗል በጣም የቤተ ክርስቲያን ሰው ስርዓት ያለው ሰው ክፉ ነገር የማይሰማ ሁልጊዜ መልካም ነገሮችን የሚያረግ ልደቱን እንኳን ከተቸገሩ ጎን ጋር ሄዶ አብሮ የሚያከብር በጣም ድንቅ የሆነ የኢትዮጵያዊ ወንድማችን ነው እንደዚሁም ደግሞ በድራማዎቹም በጣም ደስ የሚሉ መልእክቶችን ነው የሚያስተላልፈውና በጣም አሪፍ ነው እንግዲህ ሪቹ አሜሪካ ነበርሽ ከአሜሪካ ደውላ ነው 100 ሺህ ብር አስገባለው ስትለው ነው በዛ መሃል ላይ ነው እንግዲህ ፍሬንድ ድርቅ ብሎ ቀረ ከዛ እንግዲህ አንድ ሁለት ብለው እንግዲህ ተስማምተው ለዚህ ደርሰዋል ማለት ነው ያገናኘቸውም በጎ ነገር ነው ይሄ እንግዲህ 100 ሺህ ብሩ ለሰርጉለት እንግዲህ ለቤተክርስቲያኑ ለተሞሸረበት ቤተክርስቲያን አስገብቷል በጣም ደሞ ደስ ያለ ነገር ምንድነው እከን የተሞሸረበት ቤተክርስቲያን ውስጥ ነው ያደገበት ቤተክርስቲያን ውስጥ ያካባቢ ቤተክርስቲያን ውስጥ ነው የተሞሸረው ይሄ በጣም ደስ ይላል መቼም አብዛኞቻችን ባደግንበት አካባቢ ያለው ቤተክርስቲያን መቼም ማይናፍቅ የለም እንዲሁ በህሊናችን እናያለን አይደል እዚህ ቤተክርስቲያን እንደዚህ ሆኖ ምናምን እዚህ አካባቢ እንደዚህ ሄጄ ተሳልሜ ቆርቤ ምናምን አስቀድሼ ምናምን ሄጄ ሁሉ ጸበል ጠጥቼ ብቻ ከሀገር ውጪ ያለን ሰዎች በጣም ብዙ ነገሮች ይታዩናል አሁን የበሳሌ በጣም ይታየኛል ጎላ ሚካኤል በጣም ይሄን ነበርና ጎላ ሚካኤል ብዙ ሰው አንዳንድ ሰዎች ጎላ ሚካኤል ስለየት ነው ጎላ ሚካኤል ምናምን ይላሉ እኔ ማለት ከሀገር ስትወጡ ማግሬሽን ይሄዳችሁ አንዴ ፓስፖርት አወጣችሁት ማግሬሽን ጋር ነው ጎላ ሚካኤል ከማግሬሽን ወጣ ብሎ ነውና ብዙ ሰዎች ይታዩ ጎላ ሚካኤል ስለየት ነው ደሞ ጎላ ሚካኤል ምናምን ይላሉና ጎላ ሚካኤል ከማግሬሽን ወጣ ብሎ ነውና ሁሉ ጊዜ ይታየኛል በሩ ይታየኛል በቃ መግቢያው ይታየኛል የጸሎት ቦታዎቹ ይታዩኛል ምናምን ብቻ በመናባቹ እምስሉት ነገር አለና እኔ ምናልባት እዚህ ጀራሱ ብሞሸር ደስ ይለኛል ግን ለአድማጮች አንዴ ማስተላልፈው መልእክት ምንድነው ብዙ ጊዜ ኮመንት ላይ በተለይ የጋብቻ ነገር የያረምን ጋብቻ የልደት እንኳን መልእክት ሳስተላልፍ ዞላቲው መቼ ነው የምታገባው እንዴ ልደት ሳስተላልፍ መቼ ነው የምታገባው ለክርስትና ሳስተላልፍ ዞላቲው መቼ ነው የምታገባው ዛሬ እኮ የከሌ ክርስትና ነው እንኳን ደስ ያላችሁ እና መስል ዞላቲው መቼ ነው የምታገባው ዛሬ እኮ ከሌ ወለደ እና መስል ዞላቲው መቼ ነው የምታገባው ዛሬ እኮ ከሌ ያገባ እና ብዬ መልእክት ሳስተላልፍ ዞላቲው መቼ ነው የምታገባው አባካችሁ እንደዚህ ያላችሁ ሞራኒን ከፍ ዝቅ አታርጉብኝ እኔ በቃ ብዙ ጊዜ ሚስት ፈልጋለሁ መስፈልገ አባካችሁ ተከታታዮች ሚስት ፈልጉን እና መስል ነበር ከዛሬ ወዲያ ግን ትቻለሁ አላገባም በቃ እንዴ እንዴ ሞታል እንዴ ካጣው ታዲያ ምን ላርግ እንዴ ምንድነው አታገባም ወይ ምናምን የምትሉ በኮመንት እንዴ ላግባህ የሚል እንኳን አንድ ኮመንት እንኳን የለም እኮ አታገባም ዞላቲው አላገባም በቃ ትቻለሁ ከእንግዲህ ወዲያ ማንንም አግባኝ እንኳን የሚል ኮመንት ምናምን አልፈልግም እኔም አላገባም በቃ አላገባም እና እንደዚህ ያን ነገር እንትን ይያላችሁ ሞራኔናትንኩ ከዚህ ቀደም እንግዲህ ሚስቴ ያላዩበት ቦታ የለም የት ይሆን ያለችው የኒጣ ክፍል ምን ውስጥ ይሆን ያልሽው እንዴው ምን እየሰራሽ ይሆን ምናምን ይያልኩ ያሰብኩ በጣም እንግዲህ ያልተነበየኩት ነበር የለችም በቃ የለችም እኔ ምን አልባስ ይመስለኝ ና ሀገር ወክላ የሮጠች ይሆን እንዴ እንዴው ሯጭ ነው ማገባው ካገባው ራሱ በቃ ሯጭ ነው ማገባው ከዛሬ በኋላ አረ ተው በዚህ ሰዓት ሚሴጅ ይላካል እንዴ ካገባው እንኳን ሚሴጅ ነው ማገባው አና እኔ ሪከርድ ይያረኩ ሰው ሚሴጅ ይልካልና ካገባው እንኳን ሯጭ ነው ማገባው ከእንግዲህ ወዲያ ስለዚህ ሯጭ ነኝ የምትል ሴት ካለች ግን መታ ታናግረኝ እኔ ሯጭ ነኝ ለሀገሬን ወክዬ አገሬን አስጠራለሁ አገሬን ወክዬ ሮጣለሁ የምትል ሰው ካለ አነጋግሩኝ ከዛሬ በኋላ እኔ እንደዚህ ነው ጠላ የምትወድ ሹሮ መስራት የምትወድ
ምናምን ኮድ እስቲ ኮድ ወጣን በልስቲ ደሞ በግሯ ደሞ እምትሮጥ ምናምን ብለን ደሞ ደስታ እንፈልግ ያልፈለጉ ምሳሌ ጠቅሼ ያልፈለኩበት የለም ሹሮ በጣም ስለምወድ ስንቃሪያ ምሰራ ስንጉን ቃሪያ ከሽ ሳደገው እየበላው ምናምን ብዙ ነገር አሳዩ ግን ልትመጣል ቻለችም ጠላ ስለምወድ ይጠላ ጊሾ ያለው ጥቁሩ ጠላ ብሎ ጊሾ ተዋብታል አልክሱንም የለችም እስቲ ሩዋጭ ደሞ ልመኝና ሩዋጣ ተመጣ ይሆናል ለማንኛውም ሩዋጭ ከሆንሽ ነይና እናግሪኝ ነን ያ አገሪሽን መጥቶኪ ጠንካራ ሯጭዋልሽ ነይና እናግሪ በቃ ሯጭ ነው ማገባው ከገዛ በኋላ ካገኛችሁ ሯጭ ፈልጉኝ አለች የምትሉም ከሆነ ጠቁሙኝና ቤቷ ሰተት ብዬ እሄዳለሁ ይሄ ነው ያለው በተረፈ በእውነት የከ ከሽምግልናው ጀምሮ እስከ ሰርጉ ድረስ በጣም አስደናቂ በጣም ስኬታማ በጣም ደስ የሚል ሰርግ በእውነት እንግዲህ ወደፊትም እንደዚሁ ደስ የሚል በጥሩ ሁኔታ እንዲያሳልፉ ምኞቴ ነው ወልደው ከብደው በጥሩ ነገር በጎ ስራቸው ደሞ የበጎ ስራ ነው እና ያገናኛቸው በጎ ስራ ነው የበጎ ስራ አርበኛም የበጎ ሰው አርበኛም ሆነዋል በጎ ስራቸው ደሞ እየሰሩ በዚሁ ደሞ የሚቀጥሉበትና ጥሩ ነገር የሚያስተላልፉበት እንዲሆን ያርግልን አገራችን ጥሩ ሰዎች አሉ ኮስቱም በነገራችን ላይ በጣም ብዙ ጥሩ ሰዎች አሉ በጣም ብዙ የተባረኩ ሰዎች አሉ ምናልባት ከ100 ሁለት መጥፎ ሰዎች ካሉ ሚዛኑን ያነሱታል ሁለት መጥፎ ሰዎች ካሉ ሚዛኑን ከመቶ የመቶ ሰው እኮ መልካም ነገር ተናግሮ ሁለት ሰዎች ከመቶ ውስጥ መጥፎ ነገር ካሉ የመቶውንም እጥፍ እንትን ይሆናል ያጥፋዋል በቃ እነዚህ ሰዎች ምናምን ይባላልና ብዙ ጊዜ ራሱ የዘረኝነት ከዘረኝነት ራሱ ስደብ የሚመጣው እኮ መቶ ጨዋ አባካቹ ፍቅር ይሻለናልና ሁለት እርኩሶች ይመጡና መሃል ላይ እንዳለ ሁሉንም ሲሰርቡ እንዴ እነሱ ሰርበውን አዳለ እንደኛ ስራ ማናንሳለን ብሎ እንደገና እነዛ መተው ሙሉ ዘሩን ይሰድባሉ ይሄ ነው መጥፎነት የሁለት ሰዎች ሺ ሰዎችን ይበክላሉና ግን ሁላችንም ደሞ ድርሻችንን ብንወጣ ሁላችንም ያቅማችንን ብናረግ መልካም ነው ላለው አገራችንን ሰላም ያርግልን አገር ሰላም ሲሆን ነው እኔም መዳረው እነከም ከከደከን ማንችሎት በብልጠት ሆነ በጉልበት ከወንድ በላይ አበጀም ወልዶ ደሞ ታቅፎ ክርስትና ሲያነሳ ምን ያው ደሞ አገር ሰላም ስትሆን ነውና አገራችንን ዳር እስከ ዳር ሰላም ያርግልን የሚንቆሻቆሸው በየቦታው የሚያስደነግጠንን የሚያቃዥናል አይደል ስለ ሀገራችን ጉዳይ መቼም ዝም ብሎ ለሽ ብሎ የሚተኝ የለም ደሞ ምን ይፈጠር ይሆን ነገር ኡፍ አቤት ሰላም ያርግልን ተመስገን ዛሬ ጥሩ ነገር ነው ምንም ነገር አልሰማንም አብይም ሰሞኑን ጠፍቷል ከፌስቡክ ላይ ምናምን አዎ ወጥቶ ምናምን ከሌ በቲክቶክ ሰደበኝ ከሌ በፌስቡክ ሰደበኝ ከሌ በኮመንት ሰደበኝ ብሎ አልተናገረም እነከሌ እንትን ጠልናቸው እነከሌ ጠልናቸው ብሎ አልተናገረም ኡፍ ሰላማዊ እንቅልፍተኛን ምናምን እያለም ሁልጊዜ መቼም እንቃዣለን ያ የቅጀታችን ቆሞ አገራችን ሰላም የሆነ ሰው አንተ ጠላ ሰለሞን ጠላ ጠጣ የሚል መሪ መልካሙን መሪ ሰጥቶን ሁሉንም በፍቅር ዳር እስከ ዳር ከጋሞ ጎፋ እስከ ድጉር ጉዳፋ የት ነው ጉዳፋ ይሄን አላቀውም ብቻ ከዳር እስከ ዳር ኢትዮጵያ ዳር ድንበሯ ሙሉ ዙሪያዋን ሰላም ሆኖ ሰው ሁሉ ስቆ በልቶ ጠግቦ እምትኖርበት አገር ያርግልን ላለው ስለ ተከታተላችሁኝ ስለ ሁሉም ነገር በጣም አመሰግናለሁ ዞላቲው አግባ የምትሉ ግን ራሳችሁ አግቡ እኔ ሯጭ ነው ማገባ አሳብን ቀይር ያለው መልካም ቆይታ ባይ ባይ በድጋሚ ያያ ዞላ ያያ ያያ ዞላ ያያ ዞላ